ዋሻ ውስጥ ነው የነበር ነው መጀመሪያ አዴት ውስጥ ነው ተረጻ ዋሻው የአንድ ሰዓት ከመናመን መንገድ ነው ተራራው በጣም ዲፕ የሆነ ተራራ ነው ከዛ በኋላ ከዛ ተራራ አውጥቶ መከላከያ ሰራዊቱ ራሱ አውጥቶ ተሸክሞ አባቴን ማለት ነው እናቴን ለሶስት ለአራት ደግፈው ይዘው ወደ ምን ሄደበት ጅራ የምትባለው ከተማ ወሰደን ማለት ነው ካዲዮና ደመጣጩ የህዋት ሽብር ቡድን በሰሜን ሰባላት ላይ የፈጸመው በታሪክ ማዕደን ሰጥቶ ህዝብን እየጠበቀ የነበረ ሰራዊት ያንን መሰል ክህደት ሲፈጸምበት በደሉን ዋጥ አድርጎ ወንጀለኞችን ለፍርድ ለማቅረብ ተመመ እንጂ ለበቀል እጁን አላነሳም። ሁሌም ቢሆን በሰራዊቱ ልብ ውስጥ ታትሞ የሚኖረው ወታደራዊ ስነ ምግባርም ክህደት ፈጽሞበት ከጀርባ ወቅቶት ዝንጀሮ የማይዘለው ገደልና ዋሻ ውስጥ ተወሽቆ የነበሩት የሽብር ቡድኑ አባላትንም ሲይዝ ጨዋነቱን አሳይቷል። በዚህ አስቸጋሪ ዋሻ ውስጥ አብሮ የነበሩት የአቶ ስብሐት ነጋ ልጅ ሀቂ ስብሐት ሲያዙ መከላከያ ሰራዊት ያሳየው ወታደራዊ ስነ ምግባር ሰብአዊነት ጭምር የታከለበት እንደሆነ ምስክርነቱን ሰጥቷል። ዋሻ ውስጥ የነበር ነው ቀረጻ የሚባል ዋሻ ውስጥ የነበር ነው መጀመሪያ አዴት ውስጥ ነው ቀረጻ ዋሻው የአንድ ሰዓት ከምናምን መንገድ ነው ተራራው በጣም ዲፕ የሆነ ተራራ ነው ከዛ በኋላ ከዛ ተራራ አውጥቶ መከላከያ ሰራዊቱ ራሱ አውጥቶ ተሸክሞ አባቴን ማለት ነው እናቴን ለሶስት ለአራት ደግፈው ይዘው ወደ ምን ሄደበት ጅራ የምትባለው ከተማ ወሰደን ማለት ነው ከዛ በኋላ በቅብብሎሽ የማንጠየቀውን ዲሲፕሊን ስላለው ማለት ነው የማንጠየቀውን ቅድም እንደነገሩ በዲሲፕሊን የታነጸ ሰራዊት ነው ስለዚህ በቅብብሎሽ እኛን ራሱን አደጋ ውስጥ ከቶ ይዞን ሄደ ተልእኮ ምንድን ነው የነበረው እኛን ማድረስ ነው የነበረው ዲሲፕሊን ማለት ይሄ ህይወት ነው የሰጠን ባጭሩ እኮ በሞትና በህይወት መሃል የነበሩን ሰዎች ወደ ህይወት ነው የመለሰ ማለት ነው እዚህም ደግሞ ልክ እንደዛ አሸባሪ ቡድኑ ፍላጎቱ እስከተሳካለት ድረስ ቆሜለታለሁ የሚለው የትግራይ ህዝብ የሚደርስበት ሞትና ጉዳት ጉዳዩ እንዳልሆነ ሀቅ ይገልጻል። ለዚህም ማሳያ የሚሆነው ህፃናትን እየመለመለ ወደ ጦርነት በመላክ የጥይት ሲሳይ እንዲሆኑ እያደረጋቸው መሆኑን ይናገራል። ወጣቱም ከዚህ ትምህርት በመውሰድ ራሱን ጦርነት ውስጥ ማስገባት እንደሌለበት ሀቅ ይመክራል። ሀብትና ስልጣን ተብሎ ህዝብ ማለቅ የለበትም። ህፃናት መማገድ የለባቸው። ወጣት ማለቅ የለበት። ወደ ልማት መግባት መቻል አለበት። ለጥቂት ግለሰቦች ተብሎ ይሄኛው መደረግ የለበት። አሁንም እንደዛ ነው ባይተው። ስለዚህ መታጠቅን መምረጥ የለበት። ትጥቅ ማጥፊያ መጠፋፊያ ነው እንጂ ምንም ፋይዳ የለው። ባለመታጠቅ ነው ያለው አይደል ያልታጠቁ። ስንት ወጣት አለ ያልታጠቀ? ራሽ ደግሞ ያልሰለጠነ ያልበቃ ሂድሙት ነው እኮ ህፃን ማለት እኮ ሂድሙት ነው የምትል ያለው እኮ መሰሪያ ሰጠቀ ላክ ሊትራሊ ስለዚህ ጁንታው ይህንን ማድረግ መቻል የለበትም ኮምፕሊትሊ የትግራይ ህዝብ ደግሞ ይህናውን ለመቃወም መሄድ የለበትም ኢች ኤንድ ኢንዲቪጁዋል ኢች ኢንዲቪጁዋል ማሰብ በሚችል አቅሙ መሰረት ማሰብ መቻል አለበት። እንዴት አድርገህ ነው ከመላ ኢትዮጵያ ህዝብ ጋር የምትዋጋው? አይከብድም? ሌላኛው በሽብር ቡድኑ አባላት አስገዳጅነት ወጣቶችን ለጦርነት የሚያነሳሳ ዘፈን የዘፈነው አማኑኤል ኢማንም በሰራው ስራ መጸጸቱን ገልጾ ወጣቱ በትግል ዘፈን እየተታለለ ራሱን ለጦርነት አሳልፎ መስጠት የለበትም ይላል። ተጸጽቻለሁ እንደዚህ ማድረጌ ተጸጽቻለሁ። ጉዳቱ ያው የወጣቶች ያነሳሳል እና ይህንን ሰምቶ ባይነሳሱ ነው። ይህን መዝፈኔ ስላልተረዳሁት ነው ተሰጥቶኝ ነው ግጥሙ ዜማም ተሰጥቶኝ ዘፍኛዋለሁ። ወጣቶች ከኔ መማር አለባቸው አርቲስቶች እና ይቅርታ ጠይቃለሁ። እሺ ወደ የለባቸው ይህንን ዘፈን እንደዚህ አይነት ዘፈን እየሰሙ ወደ ሌላ ነገር መግባት የለባቸውም። የትግራይ ወጣት
ወጣቶችን ያለቁ ነው እና አርቲስቶችም የየራሳቸው ኑሮ እየኖሩ ነው። ይሄን ዘፈን እየዘፈኑ ወጣቶች ያነሳሱ የየራሳቸው ህይወት እየኖሩ ነው። እናም ወጣት ከዚህ መቆጠብ አለበት። እንደዚህ አይነት ሰምቶ ወደ ሌላ ነገር ባይገባ የትግራይ ህዝብ ሰባይ ጋሽ አድርጎ የሽብር ቡድኑ ስልጣኑን ለማራዘም ህዝቡን ያስጨፈጨፈ ነው የሚለው ሀቂ ስባት የትግራይ ህዝብ ይሄንን ቡድን በቃሊሎ እንደሚገባም ይናገራል። ከውድመትና ከጥፋት ወደ ተክለኛው አቅጣጫ እንዲመለስ ማኔ ባይዘው አንድ ነው የሚል ነገር ብዙም አይዋጥልኝ። ምክንያቱም ብዙ ትግራይ ጓደኞች አሉ ማይደግፉ ማለት ነው። ኮምፕሊትሊ ዘው ፖዚቲቭ አንድ መሆን ካቆመ ቆይቷል ባጭሩ። ስለዚህ እኔ መከረው ከጥፋት ከውድመት እና ከጸጋና ከልማት የትኛውን ትመርጣለህ? ግልጽ ነው ይሄ ደግሞ ለማንም ሂማን ለሆነ ሰው የሚመርጠው ያኛውን ሊሆን አይችልም። ጥፋትና ውድመት ሊሆን አይችልም። ስለዚህ ለትግራይ ህዝብ የሚመከረው እኔ ወደ ልማቱ ወደ ሰላሙ እንዲመለስ ከመገነጣጠል አንድ ላይ ሆኖ መኖርን መምረጥ መቻል አለበት። ኢትዮጵያውያን ስለሆነን ማለት ነው ባጭሩ ኢትዮጵያውያን ስለሆነን ይሄኛው የጥፋት ኃይል ኮምፕሊትሊ ጥፋት ስለሆነ ማውገዝ መቻል አለበት ግዴታ ማለት ነው። አሸባሪው ህዋት ቡድን ምክንያት የትግራይ ህዝብ መጠነ ሰፊ ጉዳት እየደረሰበት እንደሆነ የጉዳቱ ሰለባና ምስክር የሆነው ሀቂ ስባት እውነታውን ህዝቡ እንዲረዳው መልእክቱን አስተላልፏል። መሰል ተጋሩም የሀቂን ፈለግ በመከተል አሸባሪ ቡድኑን ሊያወግዙትም ይገባል።